بلا بلتو ولا هو ركيدا دوان تكتا ألغلو؟ اوكي غير لك برشو ازي برن كلهم لجوش ازيش سوكوطا سوكوطا لجوش ناچو مالتو كلهم لجوش ناچو؟ ومن مكنات نو تفنا قلاچو زنابي اللي درك ايو لجزيو ايو لجزيو متوائي باتيو انا هلت شبر روشي بزي انا تقري اللي تقري اللي بزي يا الله كوان جلاستان يا ربي ارقات عن ستين يا غفار سلام انتقلن عند النت ازنات ملابن سناتشو امانو كيف نمتاتشو سوكوتا سوكوتا لجو سناتشو مالتو هلوم لجو سناتشو وبون مكنات نو تفنا قلاتشو زنابي اللي درك نو تاقراتشو تورنات منامن يلم مدرك مكنات نو مالنو يتاتشو ماذا يقول لك؟ أنا أقول لك أنا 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 ما شاء الله ما شاء الله لا مي بلا بلتو على هون ركيدا دوان تكتا الغلو اوكي سيكي بزو تشاچو نو كاغر تفراقلو تويس انانتو بتا ناتشو تنيش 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 علو انجي ليلا وتو ايه مغب متبيبت يونا 2000 بر نو شي بزي أنا تجري لهم تجري لهم تجري لهم أبشر أبشر آمين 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 سلام سلام مرتوتي دي راچو لي سلام ناچو غدي ناچ نات اندمتايت اربع لجوچ يزا منغر لاي نو يالچو يسقطا لجوچ ناچو كذا بدرق مكنيات نو كاغراچو يوطوتنا بذا مكنيات اهون منغر لاي غچات نو يهن 2000 ساتچات الله غدي اهتوچ يسطولين امانا نو لمسكيدوچ ست بلاي يهن يسطوت ድጋሜ የምትጨምሩላት ከሆነ የምትረዷት ወገኖች ካላችሁ እዚህ አከባቢ ስለማገኛት የበለጠ ደግሞ ቤት አከራይተንላት እነዚህ በረንዳ ላይ ነው እንግዲህ ያደሩ ያሉት ከበረንዳ ላይ ወደ 1000 ምናምን የሚከራይ ቤት ትንሽ የቤት ፈልገን ወደ ቤት እንድናስገባቸው እንድታረጉ እንድትተባበሩን እንፈልጋለን በጣም በጣም ያሳዝናሉ ምርቶቼ ስለዚህ እዚህ አከባቢ ካላችሁ አገኛችኋለሁ ምረዳ ካለ بيت تكرايالش كذا سرام يجمرش يسرش لجوجو تاسادقالش اشي تبارك اشي عايز عايز شلوم يالفال اشي نا تابشري اشي اشي مرتوچي انغدي ملكام سراو اندقتله نو زاري ميچن اناتاچن اندمتايو اني اندي تارغا اندولدچاچو بالاقم انغدي اند اينت اربع ناتچو ادل اند اينت اربع ناتچو ብቻ በጣም ከባድ ነው እነሱን ይዛ እንግዲህ ከመጣችበት ሀገር እየሰማችሁ ነበር መርዳት የፈለጋችሁት አይዟችሁክ መርዳት ትችላላችሁ ትናንትና በለቀኩት በማዘር ቪዲዮ ማን ነው አንዳንድ የማትረዱ ባካችሁ ምላሳችሁን ዝጉ ስንት ኮሜንት እያየሁ ነበር والله العظيم እኔ ሰው መጨብ ምትገርሙ ናችሁ والله አንዳንድ ኮሜንት ካየን እኮ ሰው ለመርዳት አይደለም ብዙ ደረጃ ነው የሚያስደርሰው አኔ እኮ ሰበብ ሆነ ነው አይደል እንዴ መጀመሪያ ቀን ከራሴ ሰጠውኝ ሁለተኛ ቀን እጂ ብዙ ነገር እህቶቼ አንዳንድ ትንሽ ትንሽ ነገር በረዱት ብዙ ነገር ነው የገዛሁላት ለተቸገረ ሰው ብያችኋለሁ 100 ብርም ዛሬ ትልቅ ናት አያችሁ አይደል ስለዚህ ለዛ ለወንዱ ደግሞ ዊልቸሩ ከዛ ከሳውዲ ሊላክልን ነው ታርጎ ተደርጎ እሱን ጠብቁ ዊልቸሩንም
ሁሉንም ነገር የተሰባሰበውንም ብር ትናንትና ተናግሬያለሁ እሱንም አሳያችኋለሁ በቀጣይ እነዚህ እናቶች ደግሞ አሁን መንገድ ላይ እንደዚሁ አራት ልጆች ይዛ ቀጣይ የሚረዳት ካለ እሷንም ቤት የለም ማለች ገና ነው የመጣችው ወደ ኮምቦልቻ ገና ነው የመጣችው እንደምታዩት በረንዳ ነው ብርድ ላይ ይዛ የምታድረው አያችሁ አይደል ስለዚህ ትንሽ ብር ከተጠራቀመ ቤት በአንድ ሺህ ምናምን ተከራይታ እንድትኖር ማድረግ እንችላለን መርዳት እንችላለን አንድ ባንድ ሰው መሆን ይበቃል ሰው ለመርዳት እኮ አይደል እንዴ ስለዚህ ሰው ልጅ እኔ በእጄ ባልችል በቪዲዮ እናንተ ደግሞ ሼር በማድረግ ጥሩ ጥሩ ነገር በመጻፍ እንጂ መጥፎ ነገር እንደዚህ ብሎ ሰው ተማምኖ ነው ብዙ ነገር የሚሰራው እንኳን እኔ ለነዚህ ምስኪኖች የሚወጣውን ገንዘብ ቀርቶና ብዙ አማና አለብኝ በስራ ምክንያት የምሰራው ማለት ነው አልহামዱሊላ አያችሁ አይደለም ስለዚህ ብዙ ኮሜንት የሚያስጠላይች ነበር ብቻ ለሰው ብዬ ሳይሆን ለፈጣሪ ብዬ ነው ምን የምሰራው ቀጥታ ይሄ ነገር ነገ ያስዘኛል ይሄ ነገር ለአኺራ ይሆናል ብዬ ራሴን እንማቀው ያላመንሽው አትጻፊ ቪዲዮንም አትይ በቃ ሂጂ በዛው ጥፊ እንዳታኝ እኔ ባለውበት እንዳትይ አንቺ አላመንሽም ብር አላዋጣሽ ማረዳሽ ማረል ምን አስለፈለፈሽ ያ ሁሉ ኮሜንት ብዙ ኮሜንት ነው ትናንት ያጠፋሁት በጣም ይገርማል የገንዘብ መጠኑ ስንት ነው የተዋጣለት እኔ የተዋጣለትን በ2000 በ3000 የተሰባሰበላትን ጂጂ የሚበቃውን እንደቀላሉ አርጌ ማለት ነው ወሰርኩላችሁ ብዙ የምታወሩ አላችሁ ፈጣሪ ከወረኛዎቹ አያርገን ከመልካም ስራ ከሚሰሩት ያድርገን እባካችሁ ብቻ እኔ በጣም ነው ስሜቴ ወላሂ የተናደርኩትና ማታ ደግሞ ስለ ልጆች ምናምን አንስቼ በነገራችን ላይ ልጆች ራሳችሁ ናችሁ ራሳችሁ የምታበላሹት ብዬ ስናገር ልጅ በገንዘብ እንዴት ይበላሻል ብር በመላክ ልጅ ይበላሻል ወይ ምናምን ይል ያልደረሰብሽ ወይ ደግሞ ልጅ የለለሽ ያም ቪዲዮ አትዩ ተይው እኔ ልጅ ያላቸው ስንት ደረጃ እንደደረሱ እዚህ ጋር ስንት ነገር ያዩ እንደሆን አቃለሁ ስለዚህ አንዲት ልጅ ቃላት አሁን እኔ ጋር እቃው አልወጣም ልጇን ባለፈው ዳረችው ሁለት ልጆች ነበራት ወንድ አንዱ ከሙሽር ሳይወጣ ማለት ነው ልክ አግብቶ ሳምንት እንደሞላው አንዱ በባህር ሄደባት ተመልከቱ እድሜዋን ሙሉ እዛ ሆና ድራቸው ብዙ ነገር አርጋ እሷ እየተሰቃየች ነው ያለችው ለሷ አላስቡ እናቴ ምን ደረጃ ላይ ናት እናቴ አሁን ምን ያስፈልጋታል ብሎ አያስቡም ልጅ ከማስተማር አልፋችሁ እነሱን ወላይ ላዝ ብዙ ቃይ ወሰርኩበት አለ አንድ አሴት ልጅ አላት አንድ ልጅ አላት ለልጄ ምንም ሆናለሁ ትላለች እናቲቷ አግብታ ድራታለች ባሏ ጋር እዛ ሆና እየረዳቻት ነው ተመልከቱ ልጃችሁን ምድሩት ራሱን ችሎ ለሚኖር ነው እንጂ እናንተን ተጨምሮ ሌላ ሁለት ልጅ እንድታሳድጉ ነው ልጇ ተድራለች ቤት ሰርታላታለች ባሏ አንጥታ እሷ ቤት አስቀምጣ እሷ ናት ከውጭ ቃምት ገዛላት ብር ምትልክላት ባሏ ጋር ራሱ እየጦረች ነው ልጅ ስትወልድም እንደዛው ትጦራላችሁ ያን ነገር ነው ያልኩት እንዴ እራሳቸውን ይቻሉ ስራ ይስሩ ስለዛሬ እኔ እኮ የልጅ ስሜት አላቅም ነበር አሁን ግን አልሐምዱሊላህ እያሳደግኩ ነው ደረጃ ባላደርስም የልጅ ስሜት አቃለሁ ልጅ የሚጠላ ሰው የለም ልጆቻችን ናቸው ሀብት በቃ ከሁሉም በላይ ልጅ ነው አልሐምዱሊላህ ልጅ ያለው ሰው ከምንም በላይ ምንም ቀርቶ ምንም ልጅ ካላችሁ ፈጣሪን ታመሰግናላችሁ ይሄን ያህል ነበር እንደ አባቶቻችን እናቶቻችን የሚወዱን የሚሳሱልን ብላችሁ ታስባላችሁ ግን እየወደድናቸው እነሱ ደግሞ እንደምንወዳቸው አይረዱም በቃ እንዴ ከነልና እነሱኮ ከራሳቸው አልፈው እናንተን በቃ ከችግር ለማውጣት ከስደት ለማውጣት መሞከር አለባቸው እንጂ እናንተ ስደት ላይ ቀርታችሁ ዝም ብላችሁ እናንተን መበዝበዝ እንዴ ምን አስባችሁ ነው እና እኔ ራሳችሁ ሐሳብ ነው ያ እኔ ምክር የመከርኩት መክር ያለው ተቀበላችሁ ተቀበሉ ያልተቀበላችሁ ካልተመቻችሁ እለፉት በቃ እንጂ ብዙ ነገር አታውሩ እኔ መሰለኝን ትክክለኛ ነገር ያለውን እውነቷን እመክራለሁ እናገራለሁ ገባችሁ አይደል ስለዚህ መርዳት ይፈልጋችሁት ደሞ እነዚህ ምስኪኖች አሉ ቀጣይም ሌላ ቪዲዮ እንደዚሁ የምስኪኖች ለቅላችኋለሁ ሰው ባለው አምስትም ቢያወጣ ለምን አምስት ብር አይሆንም በአስር ሰው ላይ ሲጠራቀም ብዙ ይሆናል እና ያው ሰው ችግር ውስጥ እንዳላቃለሁ በሁሉም ቦታ ስልክም ተዘክቶ ነው ያለው ሲጀመር ብዙ ችግሮች አሉ አገራችን ውስጥ ወተንም መናገር አልቻልንም አፋችን ታስሮ ነው ያለው አቃለሁ ግን ቢሆንም
የሚረዳ ካለ ይርዳ ነው ለማለት ፈልጊ ነው እንጂ ብዙ ሰው ይረዳ አይደለም አቃለው አሁን ስለ እርዳታ እንደውም የሚያስብ ሰው የለም ለምን ቤተሰቦቻቸውን ራሱ በስልክ ያገኙ አይደለም ብዙ ደረጃ ላይ ደርሰዋል ስለዚህ ብዙ ጭንቀት ስላለባቸው እኔ ደግሞ መርዳት ያለበት ሰው ይርዳ ያልተመቸው ምንም ማድረግ አይችልም በቃ መተው ይችላል ስለዚህ ይሄን ይመስላል ምርጦቼ ከወደዳችሁት ቪዲዮ ላይክ አድርጉት ሼር አድርጉት ሰላም አለይኩም